ምናልባት ወደ አሜሪካ ሀገር በትምህርት እድል መምጣት ለምትፈልጉ ወጣቶች ኦልሬዲ የአድሚሽን ሌተር ላገኛችሁ ወይም ደግሞ ለማመልከት ላሰባችሁ መደረግ ያለባቸው ነጥቦች ስላሉ ፕሊስ ደጋግማችሁ እየጠየቃችሁኝም ስለሆነ አንድ ሁለተኛ ነገር፣ አንዳንድ ደግሞ ወጣት ሳያውቀው ብዙ ስለሚቸገር ነገሮቹን ቀላል ለማድረግ እኔ የተቸገርኩትንም እንዳትቸገሩ እቺ መሰረታዊ የሆነች አጭር ነጥብ ልንገራችሁ። አንደኛ ነገር ለፒኤችዲ የሚሆን ለማስተርስ ለማመልከት ዶክመንቶቻችን ሁሉን ነገር ካሟላን በኋላ ሪኮመንዴሽን ሌተር የሚጽፍልን ሰው ካገኘን በኋላ በዩኒቨርሲቲዎች ዌብሳይቶች ላይ ሄደን አፕሊኬሽን ሰሚት ማድረግ ያስፈልጋል። ከዚያ አፕሊኬሽን ፊ መክፈል ያስፈልጋል። ግድ ነው ይሄ አፕሊኬሽን ፊ እነሱ ካልተውላችሁ በስተቀረ አፕሊኬሽን ፊ ሳይታይ ሳይከፈል ዶክመንት አይታይም። $50 እስከ $100 ድረስ ያስከፍላሉ። እሱ መክፈል ያስፈልጋል። ከዛ ሪኮመንዴሽን ሁሉም እናንተ የመረጣችኋቸው ሰዎች ዌብሳይቶቻቸው ላይ ሪኮመንዴሽን ሰሚት ማድረግ አለባቸው። እሱ ተደርጎ ካለቀ በኋላ ዶክመንታችሁ ይታያል ማለት ነው። በኮሚቴ ያዩና ውሳኔ ይሰጧቸዋል። የአድሚሽን ጥያቄ ነው። ስለ ስኮለርሺፕ፣ ስለ አሲስታንሺፕ ሌላ ነገር መነጋገር ከመጀመር በፊት መጀመሪያ አካዳሚክ መስፈርቶችን አሟልተው በትምህርት ምዘና ተመዝኖ እዛ ዩኒቨርሲቲ እዛ ትምህርት ፕሮግራም መግባት ትችላላችሁ አትችሉም የሚለውን ውሳኔ ማግኘት ያስፈልጋል። ትልቁ ስቴፕ እሱ ነው። ተቀብለናል የሚለውን የአድሚሽን ሌተር ከነገራችሁ በኋላ ክፍያው እንዴት ይሁን የሚለው ጥያቄ ደግሞ ይመጣል ማለት ነው። በስኮላርሺፕ ነው፣ በአሲስታንትሺፕ ነው፣ ፓርሻል ፔይመንት ነው ወይስ ፉል ፔይመንት ከፍለ ነው የምትማሩ የሚለውን ይነግሯቸዋል። ባይ ዲፎልት ያለው ከፍሎ መማር ነው የሚሏችሁ። ለእኛ አሜሪካ ዩኒቨርሲቲ የራሳቸው ተማሪ እየከፈለ ስለሚማር ስኮላርሺፕ የምንለው ነገር አብዛኞቻችን አእምሯችን፣ በተለይ ወጣቱ ስኮላርሺፕ ነው የሚያስበው። ስኮላርሺፕ ሲባል አሲስታንትሺፕ በራሱ ስኮላርሺፕ ነው። እዚህ ሀገር ስራ አግኝቶ ከስራው ላይ መክፈል መቻል፣ እነሱ እያሰሩ ደሞዝ ከፍለው ከደሞዝ ላይ የትምህርት መክፈል ትልቁ ድጋፍ ይሄ ነው። ለተሻሉ ለሚሏቸው ተማሪዎች እሱን ነው የሚያደርጉት። ሌላው ከፍሎ ነው የሚማረው ማለት ነው። ስለዚህ አሲስታንትሺፕ አለ ወይስ የለም የሚለውን ትጠይቃላችሁ ማለት ነው። ኦኬ፣ ማንን ነው የምትጠይቁት? አድቫይዘራችሁን ነው የምትጠይቁት። አድቫይዘሩ ከዲፓርትመንቱ ሄድ ጋር ይሆንና ይህንን ያመቻችላቸዋል። የት ነው ስራ ያለው፣ እዛ ፋካልቲ ውስጥ ፕሮጀክት ያለው ሰው ማን ነው ብሎ እሱ ካለው እሱ አለው፣ እሱ ከሌለው ሌላ ሰው ይጠይቅላቸዋል ማለት ነው። ከዛ ይሄ ኢንፎርማሊ የሚደረግ ነገር ነው። ቫካንሲ ወጥቶ ተወዳድራችሁ ምናምን አይደለም። ትልቁ አድቫንቴጅ ቆንጆ ውጤት መያዝ፣ ጥረት ማድረግ ጠቀሜታው ምንድን ነው? ያለ ውድድር አንድ ስራ ለእናንተ ይሰጣል ማለት ነው። ከዛ ያንን ስራ ኢትዮጵያ ሆናችሁ ኮንትራት ፈርማችሁ የምትመጡት በሳምንት ምን ያህል ሰዓት እንደምትሰሩ ምን ያህል ብር እንደሚከፈላችሁ በግልጽ ስላለ በሳምንት 20 ሰዓት ነው የሚሰራው እና የሚከፈለው ገንዘብ የትምህርት ወጪውን ከፍሎ ዋና ዋና ወጪዎችን ከፍሎ የኪስ ብር ይተርፋችኋል፣ ለመኖሪያ ሚሆን የቤት ኪራይ፣ የምግብ፣ የተለያዩ ነገሮችን። ስለዚህ አሲስታንትሺፕ ሰርቼ ልክፈል ብላችሁ አድቫይዘራችሁን ጠይቃላችሁ። አሲስታንትሺፕ ይባላል፣ አደራ ስኮላርሺፕ እያላችሁ አትጠይቁ። ስኮላርሺፕ እዚህ ሀገር ኮመን አይደለም። ይሄ የአውሮፓ ቋንቋ ነው። ስኮላርሺፕ በብዛት አውሮፓና ሌሎች ሀገሮች ነው ያለው። አሜሪካ ሀገር በብዛት የተለመደው ስኮላርሺፕም ይኖራል እኮ፣ ነገር ግን በብዛት የተለመደው ከፍሎ መማር የራሳቸው ተማሪዎች የሚያደርጉት እሱን ስለሆነ መክፈል ነው። ዩኒቨርሲቲዎቹ ገቢ የሚያገኙት ከተማሪያቸው ነው በዋናነት። ሁለተኛ አሲስታንትሺፕ ኦር ፓርሻል ስኮለርሺፕ የሚሉት አለ። የትምህርት 50% አትከፍልም፣ 50ውን ከፍለል ተማር ሊሉ ይችላሉ። ሙሉ በሙሉ ክፈልም ልትባል ይችላለ። ይህ እንግዲህ የቤተሰብ አቅም ያንተ የገንዘብ አቅም ይወስነዋል። እና እሺ፣ ከዛ ተቀበሏቸው፣ አድሚሽን ተገኘ፣ ዘን አሲስታንትሺፕ ከተገኘ በኋላ የገንዘብ ጥያቄ ተመለሰ ማለት ነው። አሁን ወዴት ታስባላችሁ? ወደ ቪዛ ወደ ፕሮሰስ መደው መጀመር ትሄዳላችሁ። ዘን ቪዛ ፕሮሰስ ለመጀመር አንዲት ደብዳቤ አሁንም ከአድሚሽን ሌተር በተጨማሪ ከምትማርበት ዩኒቨርሲቲ መላክ ያለባታለች። አይ20 የምትባል አይ20፣ ማንኛውም ተማሪ በኤፍ1 ቪዛ የሚሄድ
እንዳትረሱ፣ ማንኛውም ለትምህርት አፕላይ የሚያደርግ ሰው ኤፍ ዋን የሚባል ቪዛ ይሞላል። ኤፍ ዋን ቪዛ የሚፈልግ ተማሪ ሁሉ አይ ትዌንቲ መላክ አለበት ከሚማርበት ዩኒቨርሲቲ። ያቺን አይ ትዌንቲ ይዝና አድሚሽን ሌተሩን ይዞ፣ አይ ትዌንቲዋ በጣም ቁልፍ ናት። ሁሉ ነገር እዛ ላይ ነው ያለው። ትምህርቱ መቼ ተጀምሮ መቼ ያልቃል፣ ፊልድ ኦፍ ስተዲ ምንድን ነው፣ ስንት ብር ይከፈለዋል፣ አድሬሽ የት ነው ምናምን ምናምን፣ ኤቭሪቲንግ ዝርዝር ያለው አድቫይዘሩ ጭምር ያለበት አይ ትዌንቲ ናት። እሷን አይ ትዌንቲ ትይዙና ቪዛ የአሜሪካ ዩኤስ ቪዛ ዌብሳይት ላይ ትገባላችሁ። ዩኤስ ቪዛ የአሜሪካ ቪዛ የምትል ፔጅ አለች። ዩኤስ ቪዛ ሰርች አድርጋችሁ ጎግል ላይ እዛ ትገቡና ቴስት ሴንተሩን አዲስ አበባና ኢትዮጵያ አድርጋችሁ ስትመርጡ ዩዘር ኔም ን ፓስወርድ ክሬት አድርጉ ይላችኋል። ያችን ዩዘር ኔም እና ፓስወርድ ይዛችሁ እንዳትረሷት። እሷም ሁሌ ዩዘር ኔሟ እና ፓስወርድ ሁሌ ታስፈልጋለች። ኤምባሲ እስክትሄዱ ድረስ ፕሪንት ተደርጋ የምትወጣ ፔጅ አለች እና እሷን ይዛችሁ በየጊዜው ብዙ ፔጅ ስለሚሞላ ያንን በስነ ስርዓት መሙላት ያስፈልጋል። በተለይ ዴት ኦፍ በርዝ፣ ትውልድ ቀናችንን፣ ፈረስት ኔም፣ ሰከንድ ኔም፣ ላስት ኔም፣ ያንተ ስም፣ የአባት ስም፣ የአያት ስም ማለት ነው። ፋሚሊ ኔም ሲባል የአያት ስም ማለት ነው። ፈርስት ኔም እንዳለት የኛ ነው። ሚድል ኔም የአባታችን ስም ነው ማለት ነው። ስለዚህ ስማችሁን እስከ አያታችሁ በስነ ስርዓት እዛ ላይ መጻፍ፣ ስፔሊንግ ሳትሳሳቱ። የልደት ቀን እንደምታውቁት በኢትዮጵያ ካላንደር አይደለም የሚሞላው፣ በእነሱ ካላንደር ስለሆነ ፓስፖርታችን ላይ ተመሳሳይ መሆን አለበት። ፓስፖርት ይዛችሁ መቀመጥ ጠቀሜታው ይሄ ነው። ቢቻል ቀደማችሁ ፓስፖርት ማውጣት አለባችሁ። ከዛ ኤምባሲ ቪዛ በምትሞሉ ሰዓት ፓስፖርታችሁ ላይ ያለውን ቀን በትክክል መጻፍ ያስፈልጋል። የአባት የእናት ልደት ጭምር ያስፈልጋል። በተለይ የአባት ልደት ቀን ትዝ ይለኛል፣ የእናቴንም የልደት ቀን እንደተጠየቅኩ ትዝ ይለኛል። የእናትና የአባትንም ጭምር ልደት ቀን ማወቅ በኢትዮጵያ ሳይሆን በፈረንጅ አቆጣጠር ማወቅ ያስፈልጋል። ይህን ካረጋችሁ ፎርሙን ከሞላችሁ በኋላ 180 ይከፈላል የቪዛ ለኤምባሲ ለመግቢያ $180 ለኤምባሲ ይከፈላል። እሱም ትከፍላላችሁ። የት ነው? አቢሲኒያ ባንክ ነው የሚከፈለው። ኮድ ይለኩላችኋል። ባንክ ሄዳችሁ የምትከፍሉበትን ኮድ ልክ ኦንላይን ሲስተሙ ላይ ከፍላችሁ ዶክመንት አስገብታችሁ ከጨረሳችሁ በኋላ ወደ ክፍያ ይወስዳችኋል። ክፍያ ላይ ፔይመንት የሚለው ጋር ስትደርሱ የአቢሲኒያ ባንክ ነው ባይ ዲፎልት ያለው። ለአቢሲኒያ ባንክ ይሄን ኮድ ይዘህ ሄደህ ክፈል ብለው በኢሜይል ይልኩላችኋል ማለት ነው። ስለዚህ አንድ ወጥ የሆነ ሁሉ ጊዜ ቼክ የምታደርጉት ኢሜይል እንዲኖራችሁ ያስፈልጋል። ጂሜይል ብታደርጉ አሪፍ ነው። ከዛ ያን ካደረጋችሁ በኋላ ባንክ ሄዳችሁ አቢሲኒያ ባንክ $180 በብር በዛ ቀን ኤክስቼንጅ ሬት ይህን ያህል ብር ይሆናል ይሏችኋል። ትከፍላላችሁ $180 ማለት ነው። አሁን የኤምባሲ ተከፈለ። ከዛ ያን መክፈላችሁን ራሱ ባንኩ ለኤምባሲው መከፈሉን ኮድ መልሶ ይልክላቸዋል። ከዛ አፕሊኬሽን ፕሮሰሳችሁ ወደሚቀጥለው ይሄዳል። የሚቀጥለው ስቴፕ ላይ እንግዲህ እነኚህ አይ ትዌንቲ ሌሎች ዶክመንቶች ኤግዛክትሊ የትኛው ስቴፕ ላይ እንደሆነ አላውቅም። ሰሚት ከተደረገ በኋላ ራሱ ፎርሙ ይጠይቃቸዋል። የፋይናንሻል እንትን ገንዘብ አለ ወይም የለም ቢለውን አይ ትዌንቲ እና አድሚሽን ሌተሩ የሚገባበት ማለት ነው። እሱን ካደረጋችሁ በኋላ እንደገና ሴቪስ የምትባል ክፍያ አለች። እሱንም ስቱደንት ኤክስቼንጅ ምናምን የሚባል ነው $350 መሰለኝ ባልሳሳት፣ እሱም መከፈል አለበት። እሱ ደግሞ የሚከፈለው ተማሪዎች ብቻ ነው። ይህንን ኤፍ ዋን ቪዛ ያለው ተማሪ ነው የሚከፍለው። ይህንን ለሌላ ጉዳይ የሚሄዱ አይከፍሉም። የተለያየ ነው የሚከፈለው። ለትምህርት የሚመጣ ግን 180 ለኤምባሲ እና 350 ለቪዛ ላሚን ለሴቪስ ይከፈላል። ሴቪስ የምትባላለች ምትከፈል። እሷም የክፍያ ሰርቲፊኬቱ ያስፈልጋል። ሴቪስ ኮድ አለ። ኮዱን ታስገባላችሁ። እሱን አርጋችሁ ቀን የኢንተርቪው ቀን ምረጡ ትባላላችሁ። መጀመሪያ ላይ እንዳትራሱ፣ እዚህ ጋር ጥንቃቄ ያርጉ። መጀመሪያ ላይ የተገኘውን ቀን ነው የምትይዙት። ምናልባት ከሁለት ዓመት በኋላ ሊሆን ይችላል ኢንተርቪው ቀን ያለው ቦታው ተይዞ አልቆ ማለት ነው። ያለውን ቦታ ትይዛላችሁ። ሲስተም ውስጥ ገብታችሁ ኦንላይን ፎርሙ ላይ ራሱ ያሳያችኋል። የኢንተርቪው ቀን ያለው ኢንተርቪው ቀን መቼ እንደሆነ ያሳያችኋል። እንትኑ ላይ የሆነ ሰንጠረዥ ነገር ያመጣላችሁና ተሞልቶ ያለቀው ሲጀምር ክሊክ እንድታደርጉበት አይታይም። ግን ያልተሞላው ቦታ ያለበት ቀን እሱን ክሊክ አድርጋችሁ ቀጠሮ ትይዛላችሁ ማለት ነው። ለምሳሌ እኔ የእኔ ጊዜ የቪዛ ቀጠሮ የነበረው
ከአመት በኋላ ነው የነበረው። እኔ መሄድ ያለብኝ በሶስት ወር ጊዜ ነው ነው በአንድ ወር በሁለት ወር ጊዜ ነው ያለው። ኢንተርቪው ጊዜ ደግሞ አመት ምናምን ነበረ። ማድረግ የነበረብኝ ምንድን ነው? መጀመሪያ የአመቱን መያዝ ነው። በአመት ጊዜ የሚጠይቀውን ቦታ ከያዝኩ በኋላ እዛ ኤምባሲ ፔጅ ላይ ገባና አስቸኳይ የቪዛ ኢንተርቪው እንዲጠየቅ እንዲፈቀድልኝ የሚል ኤክስፐዲት ፕሮሰስ ኢንተርቪው ትባላለች። ያችን ኤክስፐዲት ፕሮሰስ ትሞላላችሁ ማለት ነው። ኢትስ ቬሪ ቬሪ ኢምፖርታንት፣ እንዳትረሱ። መጀመሪያ ያለውን መሙላት፣ ከዛ በኋላ ኤክስፐዲት መሙላት። አሁን እችን ለመሙላት አንዳንድ ሰው 10,000 5,000 4,000 ይከፍላል ብለውኛል። እዛ ግን ኢንተርኔት እጅ ላይ እስካለ ድረስ ስንት ወጪ አለብህ? አሁን ራስ የምትሞላውን ሰው ማስሞላት ያን ያህል እንትን አይደለም አይደል? በቃ ለትምህርት ነው የምትመጣው። እንዲህ እንዲህ አይነት ነገሮችን ማወቅ አለብህ። በቃ ባይ ዲፎልት ይሄን ያህል ቪዲዮ መረጃ ቢነግርህ ሰው ካለ ቀስ ብለህ ነገሮችን እያየ በራስ ነው እንጂ መክፈል አላስፈላጊ የሆነ ወጪ ማውጣት የለብህም። ራስ ልታደርገው የምትችለውን ማለት ነው። ምክንያቱም ብዙ ወጪ አለብህ። ገና ትኬት ትገዛለህ፣ የቪዛ ኢንተርቪው አለብሽ፣ ክፍያ $180 አለብሽ፣ 350 የሰርቪስ አለ፣ እንደገና የትኬት አለ፣ በኋላ የቤት ኪራይ አለ። ብዙ ነገር ነው ያለው። እዛ የምትገዣጀው ነገር ይኖራል፣ የጤና አለ ምናምን። ለዚህ ሁሉ ስልክ መግዛት አለ እዚህ ስትመጡ። ስለዚህ ገንዘብ መያዝ አለብሽ ማለት ነው። ብርሽን ዝም ብለሽ ቤተሰብን ማስጨነቅ አያስፈልግም። በራስሽ የሚሰራው ራስሽ መስራት አለብሽ። ስለዚህ ኦንላይን የሚሞላውን የሰርቪስ ክፍያ ደግሞ እዚህ ባለ እሱ በብር አይደለም የሚከፈለው፣ አሜሪካ ሀገር ያለ ሰው ነው የሚከፍልላችሁ። እሱን ማድረግ ያስፈልጋል። ሰርቪስ ከከፈላችሁ በኋላ ቡክ ካደረጋችሁ በኋላ ኤክስፔዲት የሚለውን ምንድን ነው አስቸኳይ የቪዛ ቀጠሮ ይደረግልኝ፣ ምክንያቱም ትምህርት ያመልጠኛል፣ ለትምህርት የሚጀምረው በዚህ ቀን ስለሆነ ከዛ በፊት ኢንተርቪው መደረግ አለብኝ። በአጭሩ ዋይ ለምን ትጠይቃላችሁ የሚል ጥያቄ ትጠይቃላችሁ። እዛ ኤክስፔዲቲውን ስትጠይቁ ዘሪዝን ይዛት ማይ ፕሮግራም ስታርትስ ቢፎር አፍተር ቱ መንዝስ አፍተር ስሪ መንዝስ በትስ አቬለብል ኢንተርቪው ዴት ኢዝ አፍተር ዋን ይር ሶ አም ጎይንግ ቱ ቢ ቬሪ ሌት ሶ ፕሊስ ጊቭ ሚ ኤክስፔዲት ዌዛ ኢንተርቪው ነው የምትሉት። በቃ በአጭር ጊዜ እንዲደረግ ትምህርት ቀድሞ ስለሚጀምር አሁን ያለው ቀጠሮ ጊዜ ሩቅ ስለሆነ ባካችሁ ቶሎ ኢንተርቪው ተደርጌ ለትምህርቴ እንድደርስ ተባበሩኝ። ፊኒሽድ በአጭሩ ብዙ መሆን የለበትም። ላይክ ትንሽ ናት የምትጻፈው። አንዳንዴ ብዙ ነገር የሚጽፉ አሉ፣ ያን ያህል አይደለም። እነሱ በቃ ፎርማል ስቴፕ ውስጥ እንድታልፍ እንጂ ይታወቃል። ትምህርት ጊዜ የሚጀምረው ዋናው ነገር ትምህርት የሚጀምረው በዚህ ቀን ነው። እኔ መሄድ ያለብኝ በዚህ ጊዜ ነው። ስለዚህ አመት 6 ወር 5 ወር ለቪዛ ኢንተርቪው መጠበቅ አልችልምና በአጭር ጊዜ ውስጥ አድርጉልኝ ስትሉ በ3 ቀን ጊዜ ያጸድቁላችሁና መቼ ለኢንተርቪው መሄድ እንዳለብህ ይነግሩሃል ማለት ነው። ለኢንተርቪው ስትሄድ ማሟላት ያለብህ ነጥቦች አሉ። ዶክመንቶቹን በደንብ መያዝ፣ የራስን የትምህርት ዶክመንቶች፣ በተለይ የምትማረውን በብዛት የሚጠይቁ ከትምህርት ጋር ለምን ትሄዳለህ፣ ምን ፕሮግራም ነው የምትማረው፣ ከጨረስክ በኋላ ምን ማድረግ አስበሃል የሚባለው ስጨርስ ወደ ሀገር ይመጣለው ነው። አሁንም እንዳትሳሳት፣ የምትሄደው ለትምህርት ነው እንጂ ለስራ አይደለም። እንደጨረስክ ወደ ሀገር ትመጣለህ፣ ወደ ሀገርሽ ትመጫለሽ። ስለዚህ ስትጠየቂ እንዲህ አይነት ጥያቄ ለምንድን ነው የምትሄጂው? ልማር ነው። ምንድን ነው የምትማሪው? ይሄንን ትምህርት ለምን ይሄን ትምህርት መማር ፈለግሽ? ለምን እዚህ ኢትዮጵያ አትማሪም የሚል ጥያቄ ይጠይቅሻል። እዛ ያለው ሰው ይሄን እዛ መማር የፈለግኩበት ምክንያት አንደኛ እናንተ ሀገር የተሻለ ትምህርት እንትን እንዳለ ስለማወቅ ትምህርት ኳሊቲ እንዳለ አውቃለሁ። ሁለተኛ ነገር የዓለም አቀፍ ልምድ ስለምፈልግ ኢንተርናሽናል ኤክስፖዠር ፈልጋለሁ። እስካሁን የተማርኩት ሀገሬ ውስጥ ስለሆነ የአሜሪካ ኤክስፒሪየንስ ስለፈለግኩ እንግሊዝ ቋንቋ ማስተማሪያ የሆነበት አካባቢ ላይ የበለጠ መማርና እንትን ማድረግ ስለፈለግኩኝ ብዙ እንደዚህ አይነት ፕራክቲካል የሆነ ሪዝን መስጠት ያስፈልጋል። ሌላው ስለ ቤተሰብ ይጠይቋቸዋል። አብሮ መሄድ ሰው አለ ወይ? የቤተሰብ መረጃ መስጠት፣ አዎ እኔ ባለ ትዳር ነኝ፣ ልጆች አሉኝ። አሁን እኔ ቀድሜ ሄድና ባለቤቴና ልጆቼ አብረውኝ ይመጣሉ። ካላገባህም አላገባውም፣ እጮኛ አለችኝ፣ አልተጋባንም፣ ቶሎ መጋባት አስበናል፣ እንዲህ እንዲህ አይነት ነገሮች በትክክል ትም ብሎ ማናት ስሟ ስሟንም ጭምር መንገር
ያስፈልጋል ከተጠየቃችሁ ማለት ነው። ብዙ ጊዜ አይቆይም። እነሱ አይ20 ካገኙ ፋይናንሻል ኢንፎርሜሽኑ በደንብ ከተሞላ ምናምን ብዙ ጊዜ የሚያስቸግሩት ምን ሲሆን ነው? ገንዘብ ከራሴ ከፍላለሁ ስንል ነው። ገንዘብ ከራሴ ከፍላለሁ ቤተሰቦች ያብታም ናቸው ምናምን እንቢ ሲባሉ አያለው ተማሪዎች እዛ ኢንተርቪው እየተደረጉ ግን ከዩኒቨርሲቲ ዶክመንት ይሄ አይ20 የተላከለት ተማሪ እንቢ ሲባል ሰምቼ አላውቅም። ስለዚህ ትልቅ ነገር ነው ማለት ነው እጃችሁ ላይ ያለው። እሱ ማረጋ ያስፈልጋል። ኢንተርቪው የፓስፖርት ሳይዝ ፎቶ ያስፈልጋል። አድሚሽን ሌተር ያስፈልጋል። አይ20 ያስፈልጋል። እንደገና እቺ ቪዛ አፖይንትመንት የያዛችሁባት ኮንፊርሜሽን የምትባል ፔጅ አለች። የመጨረሻው ቪዛ ቀጠሮ መያዛችሁን የምታሳይ የመጨረሻው አፓርት እሷ ፓስወርድ እና ስማችሁ ያለበት ዩዘር ኔም እና ስማ እንትኑ ያለበት ፎቶ ያለበት ፔጅ። ፎቶ ኦንላይን ይሞላል፣ በአካልም ይዞ መሄድ ይቻላል። ግን ቢቻል ዲጂታል ፎቶ በባለሙያ የተነሳ የፓስፖርት ሳይዝ ኦንላይንም ሰሚት ብታደረጉ በቀጠሮ ቀን ጥሩ ነው። ቀጠሮ ስትይዙ እንግዲህ ይህን ዶክመንት ይዞ ሄዶ ከተሳካ ኮንግራጁሌሽንስ ምትል ነጭ ወረቀት ይሰጠሃል፣ ቪዛ ተቀብለናሃል ይልሃል። ካልተሳካ የነች ሰማያዊ ቀለም ያላት ነገር ነው የሚሰጡት መሰለኝ። ወረቀቷ ራሱ ታስታውቃለች። ዩር ቪዛ ኢዝ ሪጀክትድ ኢትስ ኖት አክሴፕትድ ይልሃል። ከዛ በሚቀጥለው መሞከር ነው። ኮንግራ ካሉ ተቀብለንሃል ብሎ ፓስፖርት ይቀበልሃል። ፓስፖርትን ይቀበልህና የት ነው ፓስፖርትን መውሰድ የምትፈልገው ይልሃል። ፎርሙላ ያለ እንትኑ ስትሞሉ አፕሊኬሽን ፎርሙን ዲኤችኤል በቅርብ ያለ አዲስ አበባ ሊሆን ይችላል፣ ወይ ደግሞ በምትኖሩበት ከተማ የዲኤችኤል ፖስታ አገልግሎት ካለ እሱን ታደርጋላችሁ። በፍጥነት እንዲደርስ ከተፈለገ እኔ አሁን አዲስ አበባ መጀመሪያ፣ ድሮ ወደ አሜሪካ መጀመሪያ ቀድሜ ስመጣ ሐዋሳ ነበር ማስመጣ የነበረው ትንሽ ጊዜ ስለሚወስድ። አሁን የመጨረሻው ላይ ያረኩት ከአዲስ አበባ ዲኤችኤል መውሰድ ነው። ለጋር ብራንች ነው ያልኩት፣ ከልጋር ሄጄ የወሰድኩ ማለት ነው። ስለዚህ ቪዛ ያለበትን ፓስፖርት የምትወስደው ከፖስታ ቤት ነው። ኢንተርቪው ዕለት ከአልፋሃል ተቀብለናል ካሉ በኋላ ፓስፖርት ይቀበሉሃል። ፓስፖርት ቪዛ ማተም ተደርጎበት ከዛ የት ይመጣል? በፖስታ ይላክልሃል። የት? ዲኤችኤል ያለበት ቢሮ። ዲኤችኤል ቢሮ ኦፊሶች የት ነው ያሉት? አዲስ አበባ ብዙ ቦታ አለ። ለጋር አለ፣ ለምሳሌ ለጋር ቤተዛታ ሆስፒታል አካባቢ ይመስለኛል አለ። እዛ ጋ ሄደ መውሰድ ትችላለ ማለት ነው። ይሄን ያለው እንግዲህ ከዛ በኋላ ቪዛችሁን ከወሰዳችሁ በኋላ ትኬት ቡክ ማድረግ ነው። ቪዛ ሳትወስዱ በፊት ትኬት እንዳትገዙ፣ አይታወቅም ኖ ሊባል ስለሚችል እንዳንከስር። ከዛ ትኬት መግዛት ያስፈልጋል። ትኬት ትገዛላችሁ። ትኬት ስትገዙ ትኬታችሁ ዶሜስቲክ ፍላይት አለ ወይስ የለው የሚለውን በደንብ ይዩ። ኢንተርናሽናል ፍላይት ወደ ዶሜስቲክ አሜሪካ ሀገር በጣም ኮመን ነው። ዶሜስቲክ ላይ ካለው ክፍያ አለ፣ ተጨማሪ ክፍያ ይከፈላል። ዶላር ተወሰነ ይዛችሁ ስለምትመጡ ቪዛ ከኖራችሁ በኋላ ለመሄድ 2 ቀን ሲቀራችሁ ብሔራዊ ባንክ ሄዳችሁ ብር ወደ ዶላር መቀየር ይፈቀዳል። ያኔ እንቀይራላችሁ ማለት ነው። ትኬታችሁን ኮፒ አድርጋችሁ ትኬት መሰለኝ ኮፒ የሚደረገው እና ቪዛ ኮፒ ይደረጋል። ፓስፖርት ይዛቸው ሄዳቸው ትሞላ ፎርም አለች። ፎርም ትሞሉ እና እዛ የመሄጃ $200 ይሁን ምናምን ወይ ዩሮ ይሰጧቸዋል። እሱን ትይዛላችሁ። ዶላር ነው ለአሜሪካ ሀገር የምትይዙት። ሌላ ምን ነበረ? እና እዚህ ከመጣችሁ በኋላ የቤት ኪራይ ምናምን የተለያዩ ነገሮች አሉ። እሱን ችግር የለውም እንግዲህ ሌሎች ቪዲዮዎችም ከዚህ ፊት የሰራ ነው ስላለ እሱን እንድታዩ ነው። በተለይ ችኛ ስፔሲፊካሊ ኤፍ1 ቪዛ ለምትሞክሩት ነው። ጄዋን ደግሞ ኤክስቼንጅ የሚባል አለ። ጄዋን ቪዛ እሱ ኤክስቼንጅ ለአጭር ቪዚት የምትመጡ ለትምህርት፣ ለስልጠና፣ ለሪሰርች፣ ለላብራቶሪ ስራ የምትመጡ ከሆነ ጄዋን ኤክስቼንጅ ቪዚተር የሚባል ቪዛ አለ። ለስራ የሚመጣ ሰው ኤች ቪዛ ይሞላል አውቃለሁ። ብዙ አይነት ቪዛ ነው ያለው እና ይሄንን ማወቁ ያስፈልጋል። እንግዲህ አይሆፕ የሆነ መረጃ ይሰጣል ብዬ ገምታለሁ። ያው ተደመጋጋሚ ጥያቄዎች ስለማገኝ ብዙ ተማሪዎች ይመጣሉ። በነገራችን ላይ አሜሪካ ብዙ ኢትዮጵያ ተማሪዎች ነው የሚመጡት እና ግን ብዙዎቻችን መረጃ በማጣት ምክንያት እንቸገራለን። ብዙ አይነት ችግር ነው የምንቸገረው። ኢቨን ቅርብ ቀን አንዱ ያለ ምንድን ነው ባለቤቱ ለኢንተርቪው ስትሄድ የት ዩኒቨርሲቲ እንደሚማር የት ከተማ እንዳለ ተሳሳተች። በዛች ምክንያት ብቻ ሪጀክት ተደርገው ብዙ ብር ነው የከፈልነው አለኝ።
እስኪ መረጃ በቃ የሆነ ነገር ሲነገር በደንብ ማዳመጥ። የት ነው ባለቤትሽ የሚማረው? የት ነው አንቺ የምትማሪው? ሚስት የምትማረው የት ነው? እሷ ከሆነች ቀድማ የመጣችው፣ አንተ ቀድመ ከመጣ ለባለቤት መንገር አለብህ፣ ወይም ለባለቤትሽ መንገር አለብሽ ኤግዛክት አድራሻውን በደንብ። እዚህ ዩኒቨርሲቲ ነው የሚማረው? ፕሮግራሙ ይሄ ነው? ማስተርስ ነው? ፒኤችዲ ነው? አገሩ ይሄ ነው? ከተማው? አድራሻው እዚህ ነው? ኢቨን የቤቱን አድራሻ ጭምር መናገር ያስፈልጋል። ሙሉ ስሙ ማን ነው? ሙሉ ስም መናገር መቻል እስከ አያት ድረስ። እንዲህ አይነት ነገሮች እውን መሆኑን ለትክክለኛ ዓላማ የን መሆኑ ውሸት እንዳልሆነ የሚያረጋግጡበት መንገድ ስለሆነ ነው። በተረፈ መልካም እድል ይሆንላችሁ። እናመሰግናለን። ፈቃዱ ተረኝ ከኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት። በርቱ። እንግዲህ ያው ያለውን የሰጠን ፉጋ ይባለም ይባላል። በምችለው አቅም እኔ የተቸገርኩትን እንዳትቸገሩ ለማድረግ ነው።